ዓለም በጠላችሁ ከናንተ በፊት ይህን እንደጠላኝ ይወቁ። ከዓለምስ ብትሆን ዓለም የራሱ የሆነ ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስራ ያላችሁ ስለዚህ ዓለም ይጠላችኋል። ቀጥሎ እኔ ማለት አንድ ሰው አይደለም እኔ ማለት 10 ሰው አይደለም 100 ሰው አይደለም 100 ሰው አይደለም እና እኔ ቆላ በኩል በርካታ እግዚአብሔር የሚወዱ ጌታን የሚከተሉ ሰዎች እንዳሉ አቃለሁ። አንዳንድ ሰዎች ደግሞ እንደዚህ ምታጭ መስለሚያስጨንቅ ማለት ነው ለኔ ብዬ አይደለም አንድ ለጌታ ብዬ ሁለተኛ ለሚከተሉ ሰዎች ብዬ አንዳንድ ሐሳቦችን ላውራ አፈልጋለሁ። በዚህ ዓለም እስካለን ድረስ መከራው ያለ ነው። በዚህ ዓለም እስካለን ድረስ ማለት ነው ወደ ዓለም ያልተመለሰን በስተቀር ጌታን ማገልገል በግዳጅ አይደለም። በግዳም ተቀበል የምችል አምላክ የለም። መንፈስ ሰጥቷል። ምን ብሎ የሚወደን ቢኖር የመጀመሪያ ራሱ ይካድ ነው። ቀጥሎ መስቀል ተሸክሞ ነው ይከተለኝ አለው። የነሱ ውቀት ለኛ ሞኝነት ማይ ሪቨርስ እስቶ ከዛ ውጪ ያው ዳይኖርም እና አቃሎ የሚፈኝ ዓለም እንደሳማት ነው። እኔ እንደምገባው ከሆነ የዓለም ውቀት ከዓለም ውቀት የጌታ ሞኝነት ይሻላል። በአእምሮም በታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ዓለም በጠላችሁ ከናንተ በፊት እኔ እንደጠላኝ ይወቁ። ከዓለምስ ብትሆን ዓለም የራሱ የሆነ ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስራ ያላችሁ ስለዚህ ዓለም ይጠላችኋል። እኔ ወንድማችሁ አባዳ እስራኤል በኢትዮጵያ ይሁን ከኢትዮጵያ ውጪ ይሁን ቦታ ሳገለግል የምጠራው አንድ ስም ነው። ያም ኢየሱስ ክርስቶስ ነው። የማገለግልበት ኃይል አንድ ኃይል ነው። ያም ኢየሱስ ክርስቶስን ከሞት ያስነሳ የትንሳኤው ኃይል ነው የምጠቀመው። ሰዎች የሚፈወሱ በሌላ ጉዳይ ይፈወሱ። አጋንንት በአጋንንት አይወጣም። ስሙ ግን ሲጠራ አጋንንት ይወጣል። ስሙ ሲጠራ ግን በሽተኛ ይፈወሳል። ስሙ ሲጠራ የሞተው ይነሳል። ስሙ ሲጠራ አይሁን የተባለ አዋጅ ሁሉ ይገለበጣል። በስሙ ጌታን ደግሞ ስናገለግል ማለት ነው ሁሌ ነገሩ አልጋ በአልጋ በሆነ ቦታ አይደለም። ታዲያ ይሄ ቆይ የሚባለው ጉዳይ ወሬ መቼ ይቆማል ካላችሁ ማለት ነው አይቆምም። በእሱ ላይ የመጣ ሁሉ በእኛ ላይ ይመጣል። እሱን ማለት ነው በአጋንንት ኃይል ብሎ ከተናገሩ እኛም መቼ ብዙ ሊሉ ይችላሉ። ይሄ የዓለም ስታይል ነው። ስድብ፣ ዛቻ፣ መሳደብ፣ ክፉ መናገር፣ ጥላ ይሄ ሁሉ ማለት ነው የዓለም ባህሪ ነው። አንድ እግር እዛ አስቀምጡ አንዱ እዚህ ያሉ ሰዎች አሉ። እዛ መሆን ይፈልጋሉ ነገሩ ሲያስከት እዚህ መሆን ይፈልጋሉ። ዓለም ከሚወደኝ ዓለም ቢጠላ ይሻላል። ትክክለኛ ክርስትና የምታውቀው ስትጠላ ነው፣ ስትገፋ ነው። በፍጹም እስራኤል የሚባለው ሰውዬ አንተ ብትለኝ ማለት አይሰማኝም። አሁን ቢገባችሁ ባይገባችሁ በዓለም ጥጌ የሚወራው ወሬ ማለት ነው እስራኤል ዳንሳ የሚባለው ሰውዬ አይደለም። ክርስትና የሚባለው ፓርቲ ነው የመጣው። አሁን ማየት ያለባችሁ አዋሪ አይደለም። አሁን ማየት ያለባችሁ ፓስተርም አይደለም። አሁን ማየት ያለች ማንም አይደለም። ማየት ያለብህ አንድ አለ፣ የሞተ ልጅ እሱ ነው ማየት ያለብህ። እኛ የእግዚአብሔር ሰዎች ነን እንጂ እግዚአብሔር እኛ አይደለንም። ሰው ባህሉ ደግሞ አይበረታም። የሚገርመ ጉዳይ ቢኖርም ማለት ነው ኢየሱስ ወደዚህ ምድር የመጣበት ትልቁ ዓላማ ቢኖርም ማለት ነው ለኃጢአተኛ ነው፣ ለደካሞች ነው፣ ለወንጌል ነው የመጣው። በኢየሱስ ድንቅ ስራ ለማቀ ቤተክርስቲያን በኢትዮጵያና ከኢትዮጵያ ውጭ ማለት ነው በሚሊዮን የሚቆጠሩ ሰዎች ወንጌል ሰምተዋል። ዓለም የፈለገችውን ትበል እንጂ በሚሊዮን የሚቆጠሩ ሰዎች ወንጌል ሰምተዋል። እንደው ካላገለገልኩ ብዬ አይደለም ወደዚህ ህይወት ውስጥ የገባው፣ የራሱ መርጦኝ ነው የገባው። ሲመጣ የማንም እጅ የለበትም። እኔ በኮሚቴ አልተመረጥኩም፣ በሽማግሌ አልተመረጥኩም፣ በፓስተር አልተመረጥኩም። የማንም እጅ የለበትም። የመረጠኝ መንፈስ ቅዱስ ነው፣ የሚያኖረኝ እሱ ነው። አሁን እሱ ነው የማገለግለው። በጌታ ሆኜ ከወጣሁ እስከ ዛሬ ቀን ድረስ ማለት ነው በርታ፣ ጠንክር፣ አይዞ ተብዬ አይደለም። ትዝ ይለኛል ልክ ገና ዛሬ 4 ዓመት ከጀመርኩ ቀን ጀምሮ ማለት ነው ካላስቆመን፣ ካልገደለን፣ ካላሳሰረን የሚሉ ሰዎች በአገር ማለት ነው ብዙ ሰዎች ተነስተዋል፣ አስቧል። ግን ሀሳባችሁ በእኔ አልተፈጸመም። አሁን በሚወራው ሁሉ አልደነገጥኩም፣ መቼም አልደነገጥም፣ መቼም አልደነገጥም። ምንድን ነው ምን አይተህ ነው ብትል ማለት ነው ክብር አይቼ ነው ምን አይተህ ነው ብትል ማን አለ ብትል ማለት ነው እሱ አለ ነው። አንዳንዴ የገንዘብ ማጣት፣ የጤና ማጣት፣ ከውስጥና ከውጭ የሚነሱ ተቃውሞ፣ እስራሃት በተለያዩ ሁኔታ ማለት ነው ከተለያዩ እምነት ቤቶች፣ ከተለያዩ ተቋም የሚነሳ ዱላዎች፣ ይሄ ሁሉ እንዳለ እናውቃለን። በእነዚህ መከራዎች ግን ሁሉም ማለት ነው እኔ በራሴ ያሁ ጉዳይ ቢኖር በየቀን መከራ በበዛ ቁጥር
በየገን ሰዎች ሲነሱ ወንድሞች ሲነሱ እህቶች ሲነሱ ከየአበተ ክርስቲያናት ከየቤተ እምነት ከውስጥና ከውጭ የሆኑ ዱላዎች የነገሮችን ማጣትና መቸገር ሲነሳ ሁሉ እኔ ግን በራሴ እስከሆነ ያየሁት ምንድነው በእግዚአብሔር የማመን አቅም ነው ጨመረኝ። ምን ሊኖር ይችላል? አሁን አለ የምትለው ሁሉ ነገር ይጠፋል። ወንበር ቢሆን ነገር ይጠፋል። ሀብት ይጠፋል። መልክ ይጠፋል። ዝና ይጠፋል። ሁሉ ይጠፋል። በብዙ ረቶኛል። አሁንም ጳውሎስም ማለት ነው እኔ በዚህ ከተማ ላይ ብዙ ስራ አለኝ። ይሄን ከተማ ለቄ አትሄድም እንዳለ ሁሉም ማለት ነው እኔ አሁንም ማለት ነው የጌታን ቤት ለማገልገል ወንድማችሁ ነብይ እስራኤል ማለት ነው እየደከምኩ አይደለም ይሄደው። አሁን ዛሬ ወደ ሳባራ ማለት ነው ከተናዚህ አይደለም ሲመጡ የለኝ እሱ። አሁን በተለይ ቦታው ነው እንዲህ ያደረገም ተዳዳሚ ሁሉ በቅርቡ መጥቶ እዚህ ይሰለፋል። ብትወድ ባትወድ ይሄ ጊዜ ማለት ነው ሰዎች እንደምለው አይደለም የምሰማው እኔ ነኝ እራሴ ማውቀኝ እኔ ነኝ ከምንም በላይ ማለት ነው። ነገር ላገኝ ብትል ማለት ነው ፈልገ ነገር ሳይሆን ክብሩ ነው የምታገኘው እያልክ ነው የምትናደደው በየጊዜው። ይሄ ጉዳይ ሲሆን ማለት ነው ዝም የምንለው ማለት ነው ከአባታችን ያገኘነው ውርስ አለ። አንተ ከአባትህ ነው እኛም ከአባታችን የሚያደርጉትን አያውቅምና እኛ የምንከተለው በወንድሜ ላይ ያለው ጉድፍንታውና አረም ሶሶ እንዳለብን ይወቅ። ደግሞ እናንተ ቅዱሳኖች በሚባለው በሚወራወረ ልባችሁ እንደዚህ አይሁን። የምትከተሉ ጌታ ነው የምትከተሉ። በወሬ መረበሽ የለባቸው። እነዚያ እኮ ብላ ወዝዶ ቆረጠ እኮ ጆሮ ሲቆርጥ ማለት ነው ዋ ጀግና አይደለም ያለው ምን ነካ ብሎ ያ ቆርጦ የጣለውን ጆሮ ነው ጭምር የገጠመው። በብላ ሰው አይሞትም እንዴ ብሎ ማለት ነው። ጴጥሮስ እኮ አገዘው እኮ በቃ ስለሚወደው ነው። ዋ አልተባለም ግን ቃል እኮ እንዲህ ይላል ጻድቅ ይላል ጻድቅ በወርቅ ነው የምለው ሀጥተኛ እኮ አይደለም እኮ ፍጹም ወርቋል። ጻድቅ ሰባቴ ቢወርቅ ሰባቴ ይነሳል። አንዳንዴ በሚባለው በሚወራው ወሬ ማለት ነው አንዳንድ ሰዎች እንዲህ ይላሉ ለምንድን ነው እሱ ዝም የሚለው ይላል ጥያቄ ሰዎች ያነሳሉ። ይህ ጥያቄ ሲነሳ የኔ መልስ አንድና አንድ ነው። እኔ አሁን ለወሬ ለነገር ለክስ ለዚህ ጊዜ የለኝም። ነቢይ ነን እሱ አዋሪ ነን እኛ እያለን እሱ ዝም ለምን ይላሉ? እሱ ነው የሚያስደፍር የምትሉ ሰዎች በእርግጥ አሁን ከዚህ በኋላ ማለት ነው ኦልሞስት እንደምታውቁ አንዳንድ ሰዎች ማለት ነው የነቢይ እስራኤልን ስም አጠፋን እያሉ በምድር ላይ በትኗል። እኔ ከዚህ በፊት ለጄ ዲብሊ የሚባለው ለእኛ ቲቪ ማለት ነው ብዙ መቶ ሺዎች ነው በየወር ወጪ የማዋቀው። አሁን እንደዚህ ከሆነማ የእኛ ቲቪ ይተዋለሁ። ጌታ ያለ ወጪ ቲቪ ሰጥቶኛል። አንዳንድ ቲቪ ደስ የምን ነገር ነው እንደው በሆነ በኢትዮጵያ ቴሌቪዥን በሆነ እንደው እኔ ከምንም በላይ ማለት ነው ወጪው ነው የሚቀንሰው። እንደዚህ አይነት ቲቪ ሶስት ካገኘው እኔ የእኛ ቲቪ አቆማለሁ። ወጪ ምን አስወጣኝ? እኔ አዋሪ እስራኤል አንተ ነቢ ነቢያት ትንቢት ስናገር አሜን ብሎ ከተቀበለ በኋላ በራሱ ጥፋት ከቸርች ወጥቶ ሲሄድ ይህ እንዲህ ይላል እሱ ነቢ አይደለም ይላል። እነዚህ በሶሻል ሚዲያ ላይ እኔ ጌታ አገልጋይ ነኝ ብሎ በተለይ ሶሻል ሚዲያ ላይ አንዴ እዚህ አንዴ እዛ አንዴ እዛ አንዴ እዛ ጫማ እንዳያልቅ ሰው ለወንጌል ይሮጣል። አንተ ለነገር ትሮጣለህ በየቀን በየማታ። እነዚህ አይነት ሰዎች በሶሻል ሚዲያ ላይ ስም የሚያጠፉ ሰዎች አሁንም ክርስቲያኖችን አይወክሉም። የክርስትና ባህሪም አይደለም ከማምኖች የሚዝም ውስጥ አሁን ዛሬ ራሳችን ቁጭ አድርገን በሶሻል ሚዲያ የሚቀርጹ ሰዎች እውነትም የእግዚአብሔር ሰዎች ቢሆን ኖሮ ይጸልዩ ነበረ። ስለኛ ጭም ይጸልዩ ነበረ። ንስሐ ይገቡ ነበረ። የጌታ ባህሪ ይሄ ነው። እረኛ እኮ የሚባለው መጋቢ እኮ ነው። ሰዎች የሚጠብቅ ነው። ትላንትና እረኛው አሁን ተኩላ ሆኗል። አንድ ቀን ማለት ነው ልጄ ብሎ ማለት ነው ትምህርት ሰጥቶ የማያውቁ ሰዎች ምክር ሰጥቶ የማያውቁ ሰዎች ማይገስጹ ሰዎች እንደ ህፃን ልጅ ማለት ነው ልክ የሆነ ጉዳይ ሲነሳ እዛ እየሄደ ብቻ የሚቀርጹ ሰዎች ሽማግሌዎች አሉ፣ ፓስተሮች አሉ። የተናቁ ማለት ነው